ቀዳሜ ከሰዓታችን የመጽሐፍ ዝግጅታችን ላይ እንገኛለን። በዚህ የመጽሐፍ ዝግጅታችን ደራሲያንን ተርጓሚያንን እናመጣለን። ማንበብን እናበረታታለን። ምክንያት ከንባብ ሀገር ተሰራለችና የዛሬው የቀዳሜ ከሰዓታችን እንግዳችን የመጽሐፍ ደራሲ የሆኑት ዶክተር አስፋው ይልማ ናቸው። እሳቸው ወጥቶ አብራክ ወይም ደግሞ በንዑስ ርዕሱ የወታደር ልጅ ነኝ የሚል መጽሐፍ አድርሰውናል። ዶክተርን ወደ ቀዳሜ ከሰዓታችን ቆመን እንጋብዛቸዋለን። እንደናመጡ እንደናቆያችሁኝ አረፍ ይበሉ። እናመሰግናለን። ያው ዋዜማ ስለሆነ ይባሉ ዋዜማ እንኳን አደረሰው። እንኳን አብሮ አደረሰን። አሽካ አዎ ይገናዋል እየደረሰ ነው። ከተማችን ልብሳችን ቡቲኮቻችን ቀይ ነገር አብዝተዋል። የዶክተር ከረባት እንደዛ ነገር። በወጥቶ አብራክ ዙሪያ ትንሽ እናወራለን። ከርዕሱ እንጀምር አይደለ? የመጽሐፉ ርዕስ ወጥቶ አብራክ በራስዎት የተሰየመ ስም ነውና የወታደር ልጅ ነኝ የሚላልና እስከዛን ጀምር እስቲ። የወታደር ልጅ መሆን ስሜቱ ምንድነው? የወታደር ልጅ መሆን ብዙ ነገር አለው። የመጀመሪያው በነይታ በተግባርም ባለመም እንድታየው ሀገር ያለ ወታደር አይጸና። ስለዚህ የዛ ዳር ድንበርን የሚጠብቅ ልጅ አብራክ መሆን በጣም ክብር ይስማል። እኔ ለኔ በጣም ወደው ነገር ነው። ለዛም ነው የመጻፈን ርዕስ በወታደር ልጅነት ያስቀመጥኩትና ልክ እዛ የሀገር ዳር ድንበር ጥበቃ ውስጥ ውለታ እንዳለኝ እኔ ፊል አደርጋለሁ። አባቴ በሰራው ስራ ማለት ነው። ስለዚህ ትልቅ ነገር ነው፣ የሚያስከብር ነገር ነው። አብረን የወታደር ልጅ ስንሆን ዲስፕሊን እንማራለን። በነገራችን ላይ ሀገር ወዳድነትን እንማራለን። የወታደር ልጅ የትኛውም የወታደር ልጅ እኔ እስከማውቀው ሀገር ወዳድ ነው። በሀገሩ አይደራደርም፣ ሌብነት ይጠየፋል፣ ስነ ምግባር አለው፣ ሰዎችን ያከብራል፣ ለህግ ለስርዓት ታዛዥ ታማኝ ነው። ይሄ እንግዲህ ለወታደር ልጅ ትልቅ የሚያስመሰግነው አይደለምን? ስለዚህ ብዙ ነገር ማለት ነው የወታደር ልጅ መሆን ማለት። እንግዲህ በቀደመው ጊዜ ይሄ የወል አስተዳደግ ወይም ደግሞ በማህበረሰብ ውስጥ በሰፈር ውስጥ በመንደር ውስጥ በወል የምናድግበት በእናትና በተፈጥሮ እናትና አባታችን ብቻ ሳይሆን በአካባቢያችን አባትና እናቶች ውስጥ የምናድግበት ነገር ቅድም የገለጽኩት ነው። አሁን የሳሳ ይመስላል ወደ ግለኝነት እየመጣን ነው ያለ ነው እና ይሄ ያሳጣን ነገር አለ በትክክል። እና ዶክተር አንተ ከዚህ እሴት ያየኸው ነገር አለ በሁለት የህይወት ዘመን እና እሱ ላይ ብናወራ መልካም ይመስለኛል። ጊዜውም ጥሩ ስለሆነ እንዴ ደስ ይለኛል። ማርሸት ልክ ሁለት ቦታ የተቀመጠ ገጸ ባህሪ ነው ያለውና ማርሸት ማለት ልክ አባቴ በጉዳት በትድዳ ቦታ ላይ ጉዳት ደርሶበት ቦርድ ሕክምና ላይ ባለበት ሰዓት የተወሰነ የቦርድ ወጥቶ ትንሽ የኢኮኖሚ ችግር ገጠመንና እኔም እንደ አንድ የድሃ ልጅ ራሴን ለማገዝ ቆሎ ይዤ ወጥቼ ያገኘኋት ልጅ ናት። እንግዲህ ማርሸት እንደምናውቀው ሌላ ቃል ስለሌለኝ ነው፣ ቡና ቤት ላይ የምትሰራ ልጅ ናት። ግን በጣም መልካም የሆነች ሴት ማለት ነው። ስለዚህ የኔን የልጅነት ነገሮችን በማየት ብቻ አይታኝ ትጋብዘኝና ወደ እሷ ወዳለችበት ቦታ ጠራኝና ቆሎይን ሸጣ የሸጠችኝ ናት። እኔ አቅቶኝ ማለት ነው። ከዛም ሁለት ጊዜ ሄጃለሁ እና ሶስተኛ ላይ ሲሄድ ግን ማርሸት የለችም እዛ ቦታ ላይ እና እኔም ያን ስራ አቆምኩ። ነገሮች ተቀየሩ እና አባቴም ጤናው ተመለሰ፣ ወደ ንግድ ገባ፣ ኑሯችን ተሻሻለ። ግን እኔ አእምሮ ውስጥ የቀረ ነገር አለ። ማርሸት ማለት መልካምነት፣ እዛች ልጅ ውስጥ ያለ ስብህና፣ እዛች ልጅ ውስጥ ያለ ኢትዮጵያዊ ማንነት፣ እዛች ልጅ ውስጥ ያለ ጥንካሬና ኢትዮጵያዊ ዘውግ የሚገርም ነገር ነው ያለው እና ዛሬ ላይ ሳስበው ይገርመኛል። ስለዚህ በማርሸት ጀርባ ውስጥ ያለው ጠንካራ ተቸግሮም ቢሆን ህይወቱ አስቸግሮት ጎዳና የወጣም ቢሆን ምሽቱን በዛ ደረጃ የሚያሳልፉ ወቶቻችንም ቢሆኑ ግን ውስጥ ማንነታቸው ሲመጣ በጣም ሀገራዊ ፋይዳ ያላቸው በጣም ክብር የሚሰጣቸው ብዙ ጠንካራ ኢትዮጵያውያን እንደሆኑ እንድናውቅ ስለፈለግኩ ነው እሷን ታሪክ እዚህ ጋር ያስቀመጥኩት እና በእኔ ህይወት ላይ ትልቅ ውለታ አላት። ሳሚ አባት ደግሞ እኔ ያደግኩበት ቁጠባ የሚባል ሰፈር ራስ አገዝ ወይም ይባላል፣ በሁለቱም ነው የሚጠራው። 120 ቤቶች ተገናኝተው የሚኖርበት መንደር ነው። የት ማለት ነው? ሐዋሳ ነው። እኔ ሐዋሳ ልጅ ነኝ እና እዛ ሰፈር ውስጥ 120 ቤቶች
የሚያስገርማችሁ ምን መቻቻል ራሱ የሚያሳይ ነው። አንዱ ቤት በ200 ምናምን ካሬ ላይ ያረፈ ሆኖ አንዱ ግድግዳ ለሁለት ሆነው የሚሰሩ ቤቶች ማለት ነው። ፊትና ኋላ የሚኖርበት ነው። ስለዚህ ሳሚ የኔ ልጅነት የሰፈሬ ጓደኛ ነው። እዚህ መጽሐፍ መግቢያ ላይ ታችሁ ከሆነ ሰው ማንነቱን ዘሩን መወለጃ ቦታውን የመምረጥ እድል የለውም አለው እንዴ? የለውም። ስለዚህ ሆነን የተፈጠርንበትን ነገር አክብረን ነው መቀበል ያለብንና የኛ ህይወት ቢጀምረው ከዛ ካገኘነው ቦታ ነው። በዛ መንደር ውስጥ ያገኘዋቸው ልጆች እነ ሳሚ እና መሰር ሰዎች ናቸው። በዛ መንደር ውስጥ ያገኘዋቸው ወላጆች የኔ ወላጆችና የእነ ሳሚ ወላጆች ናቸው። አሁን በአንድ ምሽት ላይ እኔና ሳሚ ጓደኛ ነን፣ በሆነ ነገር እዚህ በጻፍ ላይ ያለው ስቶሪ እንድጣላለን የልጅነት ጸብ ማለት ነው። ሳሚ ያንን ነገር አምድሮት እኔን ሊመታኝ ይመጣል። የሆነ ምሽት ላይ ከሆነ ልጅ ጋር ሆኖ ይመጣል ቤት። ከዛ እኔም አላወቅኩም ሲንኳኳ በር ሲማን ነው አለች እናቴ። ሄድኩኝ በሩን ስከፍት ሳሚ ነው። ሳሚ አሁንና ይዋጣል ምናምን ይዋጣል ደግሞ አለች ይዋጣል ወንድ ከሆንክና ምናምን የሆነ ምንም ያክል መቀርቀራ ይዘዋል። እኔ ደነገጥኩኝ። የበር መቀርቀራ አንድም ልጅ አለው አብሮት። ፈርቼ በሬን ዘግቼ ስመለስ አተነፋፈሴ ሁኔታዬ ተቀይሯል። እናቴ ምን ሆነ አላለች። አይ ምንም አልሆንኩም። ምን ታዲያ እንዲህ ቁና ቁና የሚያስተነፍስ በሰላም ነው? ማን ነው በሩን ያንኳኳዋለች? አይ ሳሚ ነው፣ ደብተር ስጠኝ ብሎ ነው ምናምን። ታዲያ ሳሚ ቤቱ አይደለም እንዳይገባም እንዴ ብላ አንተ ሳሚ ብላ ስትወጣ በዛ በመጣበት እግሩ ሮጦ አመለጠ። አሁን ልብ አድርጉ፣ እዚጋ ውሰድኩ ነገር ሳሚ ከኔ ሊደባደብ መጥቷል። እናቴ ጉልበተኛ ስለሆነች አደረመ ሮጦ ሄደው ምን ብሎ ነው እናቴን አክብሮ ነው እዚህ በጻፍ ላይም እንደ ፍሬ ነገር ወሰድኩት እሱ ነው። እሱ ብቻ አይደለም ከዛ ሳሚ የሳሚ አባት ብያነሳዋቸው ሰው እኔና እሱ ግዴት መሀል ላይ ሲቋረጥ ያያሉ። እኔ ያልሄድም እዛ ተጣላና ከዛ የት ሄደ ጓደኛ ክልታል የሆነ የሆነ ምክንያት ይሰጣል። ስለተጠረጠሩ ልጅ የሱ ቤት ውስጥ ትንሽ ልጅ ነበር እሷን ያስነ እና አይሉኛል። እኔም ሮጬ ነው የሄድኩት። ወላጅ በጣም ነው የምናከብረው። ምንሆናችን ዋሉ እኔ ምንም አልዋሸውም ያለውን ነገር እንደዚህ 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 ተናገርኩኝ። ከዛ በዛ ናሬቲቭ በዛ ገለጻ ኦኬ ሳሚ ጥፋተኛ ሆኖ ተገኘ፣ በል ይቅርታ ጠይቀው አሉት። ወዲያው ይቅርታው ተቀበለ። እኔም ብድግ ብዬ እኔ ምክንያቱም ቆሜ እየጠበቅኩን ነበር። አስታረቁን ከዛሬ ጀምሮ እንደውም ዛሬ አንተ ነገር የምታደር ብለው ታሪኩ ተጀመረ። አሁን እዚህ ላይ ሆኜ ሳስበው ዛሬ ላይ ሆኜ ሳስበው የሳሚ አባት ወይም ሳሚ በዘር በሃይማኖት ዛሬም ዘራቸው አላውቅም በምናምን በሆነ የሚያገናኘን ነገር የለም። ግን እነኛ ወላጆች የኔ እኛ ልጆች እንደ ልጆች የእኛ ወላጆች ደግሞ በእያንዳንዳችን ላይ ስሪት ላይ ምን ያህል አስተዋጽኦ እንደነበራቸው ዛሬ ሳቢ ትልቅ ሰው ነው፣ ትልቅ ቦታ ላይ ይሰራ፣ እንገናኛለን፣ ጥሩ ጓደኛሞች ነን። ግን የወላጆቻችን ሚና ጎልቶ ስለወጣ ነው ዛሬ ወዳጃቦች የሆነ የልብ የምናወራው ርስ ያገኘው እና በሳሚ ወላጆችና በእኔ ወላጆች መካከል ያለውን ማህበረሰብ ለማሳየት ስለፈለግኩ ነው። ያው እንደ ቤተሰብ ሆኖ የኖረ ቤተሰብ እንደ ጎረቤት ሳይሆን እንደ ቤተሰብ አንዱ ከአንዱ ጋር በደንብ የመተሳሰብ እስቲ ይጠፋል በዚሁ ይቀራል ብለንም ተስፋ እንቆርጣለን። ወጥቶ አብራክ ላይ ስለ ዱላና ግጥም የሚል አንድ ታሪክ አለና ዱላና ግጥም ማለት ግጥማን እንደው ዮኒ ባነባ ደስ ይለኛል። እንደው እባክህ ብታነበው ደስ ይለኛል። አንተ እንደው ላንብበው ዮኒ ላንብበው በጣም ነው ደስ ይለኛል። ገጽ 61 ላይ ነው ያለው ለቀቀኝ ናፍቆቴ የሚል ነው ያደረኩትኝ ከልጁ ሁኔታዎች ወስጄ ማለት ነው። ትናንት አመሻሽ ላይ ናፈቁኝ አይኖችሽ፣ ወጣሁኝ ፍለጋ ገሰገስኩኝ ቤትሽ። ናፍቆቴን ሰንድቄ ደጅሽ መጣሁና በርሽን ሳንኳኳ ድንገት ያዙኝና ሁለት ወንድሞችሽ ከንፈሬን ጥርምስምስ አፍንጫዬን ግንድስ ቡቅስቅስ ቡቅስቅስ ወቀጡኝ እንደ ገብስ። በቃ ከመቅጽበት ለቀቀኝ ናፍቆቴ ወዴ ደና ሰንብች ሞትኩልሽ እናቴ። ፍቅሬ ከናፈኩሽ አትውጪ ፍለጋ ገጣጥመሽ ያቸው ሌሊቱ ሳይነጋ አፍና አፍንጫዬን አይኖቼን ጥርሶቼን ሁለቱን መንጋጋ አብትና እንትን የፎቶዎች አስነሳ ነው። እዛ እንዴ የነበሩ ፎቶ ቤቶች ፎቶ አስነሳ። የፎቶ ስፖንሰርን ያደረግኩኝ ለማካካስ እኮ ነው ይሆኔ። ከዛ ያንን አደረግኩኝና ፎቶ የተጎዳበትን ፎቶ አድርገን ይሄን ግጥም አድርገን ለልጅቷ በጓደኛዋ ተላከ። ልጅቷ ነበበችው። ከዛ በኋላ ላይ እንደሰማነው ከሆነ የህንድ ፊልም ጋር አገጣጠመችው። የከፈለው መስዋዕትነት ምናምና ዋጋ ሰጠችውና በቃ እንደዚህ አይነት ሰው ነው ለእኔ የሚያስፈልገኝ ነው እንትናቸው ያንተ ግጥም ሰራ ማለት ነው። ስለዚህ ልጁን
ከቦክስ ይልቅ በግጥም ረዳው። በግጥም ደስ ይላል በጣም። እና እንደዛ ሆነ ነው የዱላና ግጥም ታሪክ እሱ ነውና በዛ መሰረት ወደ ነበረ ወደ መልካም ነገር ደም ጥሩ የዘለቁም ይመስለኛል ከዛ በኋላና መልካም ነገር ፈጥራለች። ትልቅ አጋጣሚ በጣም። እዛ ነው ሳይ ታሪካዊ ግጥም ነው እንዴ በጣም በጣም በጣም። አምስት አመት ቻይና ቆይታ ነበር። አዎ ቻይና ውስጥ እንግዲህ አምስት አመት ስትቆይ የተለያየ ኤክስፒሪየንስ ይኖራል። ለኛ ሀገር የሚቀርልን ላንተ እንደ ዜጋ የሚቀርልህ ኢትዮጵያ ቢኖራት ብለህ የምትመኘው ነገር እዛ ቻይና ሆነ ታያለህ ብዬ አስባለሁ። አምስት አመት ቀላል ጊዜ አይደለም፣ ምክንያቱም አዳልት ለሆነ ሰው አምስት አመት ብዙ ነው። ስለዚህ ማህበረሰቡ ምን አይነት ማህበረሰብ ነው ቻይና ውስጥ? በጣም ሰርፕራይዝ የሚያስገርመው ነገር ስም ከዚህ ስትሄጂ አሁን ለአንቺ ሌላ ስም ነው የሚሰጥሽ። ይሁት አንዱ ይሄ የጥበባቸው አንድ አካል ነው። እነሱም ለምሳሌ የመጀመሪያ ቻይና ስገባ ያገኘሁት ልጅ የእንግሊዝኛ ስሙን ያስተዋወቀኝ፣ እኔ ጆን ከሬ ይባላለሁ አንተ ስምክ እንዲቀልቅ ብለው ከዛ ስም አይዲ ላይ የሚሰፍር ስም ነው የሚሰጠን። ቱሌ የሚል ስም ለምሳሌ እኔ ቻይና ስም ነው። ቱሌ ወይ ቱሌ ቱሌ ስልሽ አቤት ብለህ ትሄዳለህ። እንትን ሁሉ ትስተናገዳለህ። በካርድክ ላይ ሁሉ ቱሌ አለ ከነ ፕሮፋይሉ አለ። ምን ማለት ሆነ ትርጉሙ? የሆነ የወንዝ ጅረት ምናምን ነገር ብለው ነው ትርጉም አለው። እያንዳንዱ ስማቸው ላይ ከውሃ ጋር ገና ያው አሳ ኒሃው ብያ ነው። ረዚህ መጽሐፍ ላይ ካስገረሙ ነገሮች መካከል የግብፅ በተለይ ግብፃውያን ስለ ናይል ወንዝ ያላቸው የበዛ እውቀት አስገርመዋል። ካስገረሙ ነገሮች መካከል አንዱ ብለህ የጠቀስክበት ነገር አለና ካይሮስ ምን ገጠመ? እሱን እናንሳና እግረ መንገዳችንን ይሄ ዲፕሎማሲው ላይም ብናወራ ደስ ይለኛል። ኢትዮጵያ በዚህ አሁን ባለው በናይል ጉዳይ በአባይ ግድብ ጉዳይ ምን አይነት የዲፕሎማሲ መርህ ብትከተል ወይም ዲፕሎማሲ እንዴት ቢሆን የተሻለ ይሆናል? ያም ልምዱም ስላለ እንጫወተው ብዬ ካይሮ ከዚህ ልክ ለጥናት መጥቼ ወደ ቻይና ሲሄድ ርካሽ ስለነበረ በካይሮ አርጎ መሄድ ያው ተማሪ ስትሆን የተሻለ እንትን ትመርጣለህ። የመጀመሪያው ዩኒቨርሲቲው ስፖንሰር ስላደረገን ዩኒቨርሲቲው በመረጠው በህንድ ቦምቤ አርጌ ነው የሄድኩት። የመጀመሪያው ፍላይት 14 ሰዓት ነው፣ ረጅም ነው። ይሄኛው ደግሞ ካይሮ ታርፍና ከካይሮ በኋላ እንደገና ወደ ጓንጆው ነው የምትሄድበት። ቻይና በእግረ መንገድ ታውቁታላችሁ፣ ያው ባለሙያ ስለሆናችሁ። ልክ ካይሮ ላይ ስንደርስ እያንዳንዷን እንትን የጊዜያችንን ያውቃታል። እዛ ያለው እንትኖች እና አስጎብኚዎች አሉ ኤርፖርት ውስጥ 98 እንደዚህ አካባቢ ዶላር ትከፍልና ከዛ ግን ማየት ስለነበረብኝ እና በተለይ የአረብ ስፕሪንግ ማግስት ስለነበረ ሁኔታውን ማየት በጣም ፈልግ ነበርና የጣይሬር አደባባይ ምናምን የሚባለው የህዝቡ ሁኔታ ለማየት እና የመጀመሪያ ገና አመሻሽ አካባቢ ገና ሳይመሽ አካባቢ ስለነበረ ስንወጣ ተስማምቼ ስንወጣ አንዱ ያስተዋልኩት ብዙ ሰዎች ለነዳጅ ተሰልፎ አይቻልም። ነዳጅ እና ወፋፍራዎች ናቸው በጣም ብዙ ሰዎች። ከዛ ወዲያው ወደ አእምሮ የምንመጣ ትንሽ ቻይና ቆይቼ ስትመጡ ከውጭ ሀገር እዚህ አካባቢ ላይ አዲስ አበባ እንኳን ሆኖ አንዳንዴ ጭር ያለ ይመስላቸዋል። እንግዲህ ሌሎች ውጭ ብዙ ቆዩ ሰዎች ሊጋሩኝ ይችሉ ይሆናል። ውስን ቢሆንም ብዙ እንደሚቀረን የምታውቁት ውጭ ሀገር የሰለጠነ ሀገር ላይ ብዙ ስትቆዩ ነው። እና ወደዚህ ሲገባ የሆነ አዲስ አበባ ለመጣ የምትንበካው ሰፈርክ ምናምን ጭር ያለ ይልብሃል። አሁን በወሬ ስትለው ጭር እንደዛ ሁሉ ተሰምቶኛል። እና ከዛ እዛ የዋቸው ሰዎች ከኛ ደግሞ የተሻለ ነገር አላቸው። ወዲያው ወደ አእምሮ የተመለስኩና አዲስ አበባ ላይ በትይዩ የኢትዮጵያ ዋና ከተማ አዲስ አበባ፣ የአዲስ አበባ ህዝብ እንዴት ይኖራል፣ የካይሮ ህዝብ እንዴት ይኖራል፣ የአባይ ምንጭ ኢትዮጵያ፣ የአባይ ተጠቃሚ ግብፅ፣ የካይሮ ህዝብ እና አኗኗር ማነጻጸር ጀመርኩ። እዚህ ጽሁፌ ላይ በዛ ነው ያስቀመጥኩት። ስለዚህ እዛ ጋር ከኛ የሄደው ወንዝ የሚጠቀሙ ሰዎች የተሻለ የህይወት ሁኔታ ላይ የኖሩ በንጽጽር፣ ምክንያቱም ከኛ አንጻር ነው እኛ የምናሰላው። የእነሱን ህይወት ከአሜሪካ አንጻር ልናሰላ አይገባንም። በተሻለ የኖረ በግልባጭ ደግሞ እዚህ የምንጩ ባለቤት የሆነ ህዝብ እንዴት ነው እየኖረ ያለው ብዬ ሁለቱን ነገሮች ለማየት ሞከርኩና ሌላ በጣም ያስገረመኝ እዛው ላይ ገና ከኤርፖርት ውስጥ ለዚሁ ጉዳይ እየተንቀሳቀስን ያል ትራንዚት መሆኔን ያወቀው እዛ ሲምፕሊ ኦፊሰር የሆነ ሰው ጠርቶ እንትን ቼክ ሲያደርግ ሲያይ ኢትዮጵያዊ መሆኔን ሳይ ዩ ዶንት ክሎዝ ዘ ዋተር ዶንት ክሎዝ ዘ ዋተር ሁሉም ስለ አባይ ወንዝ ያገባዋል። በጣም ገረመኝ። ከዛ እሷል በቃ በሄድኩበት በተለይ አንድ ቦታ ላይ ውሃ ለመግዛት የሄድኩበት አንዲት እናት ጀስት ባልቴት እናት መንገድ ላይ የሚሸጡ እናት እንትን ስል ዩ ኢትዮጵያ ዶንት ክሎዝ ዘ ዋተር አለች እሷ። ሰው አሁን ህዝቡ እያንዳንዱ ህዝብ አያቸዋል ግለሰብ ማንም እነኛ ሰዎች የፖለቲካ ሰዎች ላይሆኑ ነው እንደሚችሉት ማም ነው። እያንዳንዱ ሰው ግን ስለ አባይ በደንብ እውቀት አለው። በአባይ ላይ እንደማይደራደር አሳይተውኛል። ከዛ ራሳችንን አሰብኩ ከራሴ ጀምሮ
ከራሴ ጀምሮ ምን ያደረገን ነው ያሰብኩና እንደውም እዚህ ላይ ያልጻፍኩትኝ ቻይና እንደተመለስኩኝ ዩኒቨርሲቲው ላይ አንደጋገርኩና አንድ ፓናል ሊዘጋጅልኝና ስለ ሀገሬ ስለ ጸጋዋ ማቅረብ ፈልጋለሁ ብዬ አቀረብኩኝ። አንድም ሽል አጋጣሚ ሜክሲካን ፕሮፌሰር አሉ እዛ ተጋባዥ እንግዳ ሆነው ላብ ተሰማኝ በትረክ ይችላል አይደል ፕሊዝ የሜክሲካን ፕሮፌሰር አሉና አጋጣሚ እዛ በደክ ላይ ነበሩ። እኚህ ሜክሲካን ፕሮፌሰር ደግሞ በልጅነታቸው አበበ ቢቂላ ሲሮጥ ተበልክተዋል እና በምን አጋጣሚ ደውል ባላቅም ተበልክተው ያቆታል እና ኢትዮጵያን በሚለው በዛ ብራንድ ያቆታል። ከዛ እዛ መድረክ ላይ ያቀረብኩኝ ከጋና ከናይጄሪያ ከምናምን አፍሪካ ተማሪዎች ይሄ ምንድን ምታወራው ነው ያሉት። በጣም ስትሮንግሊ ነው አርጊው ያረጉኝ ከዚህ የምን አባይ ነው ምታወራው ማለት አባይ የሚባል ኢትዮጵያ ቀድሞ እዚህ ውስጥ ምን ያገባታል። በጣም ያስገረመኝ ይሄ ማውራጩ 2011 ምናምን አካባቢ ነው በፈረንጆቹ ማለት ነው። የምን አባይ ነው ምታወራው ማለት አፍሪካውያን ሆነው እኛ የዚህ አባይ መነሻ መሆናችን የምርብላችሁ ማቁ የዩኒቨርሲቲ የማስተርስ ተማሪዎች ነበሩ። ከሳስቀረበኝ እኔ በሚችለው በተለያየ ነገር ደግፌ ለማሳመን ሞከርኩና የቻይኖቹን ብዙ መረጃ ስለሌላቸው መሃል ላይ የኔ መረጃ እንደውም አስተማማኝ አይደለም ወደሚል አዝማሚያ ሲገባ እኛ ፕሮፌሰር ጋስ ፕሮፌሰር ተረሱ እና መድረኩን ወስደው ኢትዮጵያ ብለው በሚያስገርመው እኔ ማላቀውን ስቶሪ ሳይቀርሳቸው አቃሉ ስለ አባይ ተውና ብለው የአበበ ቢቂላ ነው ብራንድ አድርገው ያነሱት። በልጅነታቸው መልካም እንግዲህ ያንድ ሀገር ኢሜጅ ያንድ ሀገር ገጽታ ባንድ ሰው ይገነባል እንደ ቀላል ምን ቆጥሮ አይደለም ባንድ ሰውም ሊፈርስ ይችላል። ዛሬ እኔ አገሬን እዛች መድረክ ላይ ያወራኋት ነገር ምን አውንታዊ ውጤት እንዳላት የሚያውቀው በሂደት ነው። ቢያንስ አባይ የሚባለው የኛ ነው የሚለውን ሐሳብ እንዲያንሸራት ነው እንዴ የሚል ጥያቄ እንዲያነሱ አድርጌያለሁ። እኔ ሳመን እሳቸው በጣም በጣም ዲቴል ታሪካዊ ቦታችንን ሳይቀር አንስተው ስለ ኢትዮጵያ ሲናገሩ ትልቅም ገስትም ታላቅም ፕሮፌሰር ስለነበሩ ቤቱ ሁሉ አጨበጨበ። ሶ አይ ሰድ ምን አልኩኝ ኦኬ አንድ ነገር ኮንትሪቢዩት አድርጌያለሁ ማለት ነው። አዛ በካይሮ ላይ ያየሁትን የጎደለኝን ነገር ዳንስ በዚህ አንድ አስተዋጽኦ ማድረግ ችያለሁ ብዬ በደንብ ፊል እንዳደርግ አድርጌያለሁ። እና እኛ አሁን ከዛ የወሰድኩት እኛ እያንዳንዳችን ሁላችንም እዚህ ያለን ሰዎች ስለ ሀገራችን በተለይ ስለ አባይ ሲነሳ ወይም ሌሎች ሀገራዊ ትልልቅ ስለሆኑ ሴቶች ስናነሳ ችግር የሚመስለኝ ነገር ከመሪዎች ጋር እናያይዘዋለን። ስለዚህ እኔ መሪውን ከወደድኩ የአባይን ፕሮጀክት ደግፋለሁ፣ መሪውን ከጠላው ችግር የለም። እንደውም መሪው የጠላ ሰው ሀገሩንም የሚሰድብ አይቻለሁ በዚህ ትውልድ ላይ። ይሄ ነውር ነው፣ በጣም ነውር ነው። ሀገር፣ ህዝብ ቀጣይ ነገሮች ናቸው። መሪዎች ከጊዜ ወደ ጊዜ የሚቀያየሩ ናቸው አይደለም። ስለዚህ መሪዎችን አይተህ አይደለም ሀገርን የምትወደው፣ መሪዎችን አይተህ አይደለም የሀገርን ትልቅ ፕሮጀክቶች የምትደግፈው ማደግፈው፣ ራስን አይተህ ነው። በረጅሙ የሀገርን ጠቅላላ ነገር አይተህ ነው። እና በዛ ረገድ የነበረ ልዩነት አይቻለሁ። በዚች ባልኩ ነገር የበኩሌን አስተዋጽኦ ለማድረግ ሞክሬያለሁ። አመሰግናለሁ። በጣም ጥሩ ነው። አዎ፣ አይ ጥሩ አጋጣሚ ነው ያጫወትከን ዶክተር። በዚህ አጋጣሚ እንግዲህ ወጥቶ አብራክ መጽሐፍ አንድ ስለ ኢትዮጵያዊነት የሚቆረቆር በወታደር እጅ ያደገ እና ስለ ኢትዮጵያዊነት የሚሰማው ስለ ኢትዮጵያ የሚቆረቆር ሌሎች ሀገሮች ያዩ ነገር ወደ እኛ እንዲመጣ ያለብንን ጉድለት ለመሙላት የሚሞክር እና ይህን መጽሐፍ ማንበብ ብዙ የሚሞላ ነገር ይገኛል ብዬ አስባለሁ። ይህን ከዚህ መጽሐፍ እና ዶክተር እኛም እንግዲህ በቅዳሜን ከሰዓት ተመልካቾች ስም እዚህ ፕሮግራም ላይ ተገኝተህ እውቀትህን ልምድህን ስላካፈልከን በጣም አድርገን የምናመሰግነው። እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሜን። እኛም እናመሰግናለን። እናመሰግናለን። እኛም መልካም በዓል ይሆንልህ። እሺ፣ መልካም በዓል ይሆንላችሁ። በቅዳሜን ከሰዓት የመጽሐፍ ዝግጅታችን ላይ ከዶክተር አስፋው ይልማ በወጥቶ አብራክ መጽሐፍ ዙሪያ ያደረግነው ቆይታ እንግዲህ ይህን ይመስላል። ሌሎች የቅዳሜን ከሰዓት ዝግጅቶቻችን አሁንም ይቀጥላሉ። አብራችሁን ሆኑ።